የልጆን የምግብ ፍላጎት ለመጨመር የሚረዱ ምክሮች። የልጆች የምግብ ፍላጎት ማጣት ለበርካታ ወላጆች አስቸጋሪና አሳሳቢ ችግር እየሆነ መጥቷል። አንዳንዴም ቤተሰቡን ውስጥ ውጥረት ሊፈጥር ይችላል። ወላጆችም ልጆቻቸውን እያታለሉ ከመመገብ እስከ ቁጣና ማስፈራራት ድረስ የሚደርሱ መንገዶች በመከተል ልጆቻቸውን ለመመገብ ሲጥሩ ይታያል። ይህን ችግር ለመቅረፍ የሚረዱና የምግብ ፍላጎትን ለመጨመር የሚረዱ ሳይንሳዊ መንገዶች ዛሬ ይዤላችሁ መጥቻለሁ። አንደኛ፣ ልጆ ሁልጊዜ ቁርስ መመገቡን ያረጋግጡ። ጥሩና ጤናማ ቁርስ መመገብ የልጆን የመመገብ ፍላጎት ይጨምራል። ሁለተኛ፣ ልጆች ምግብ ከመውሰዳቸው ከ30 ደቂቃ በፊት ውሃ ይስጧቸው። ልጆች ማለዳ ከመኝታቸው እንደተነሱ ወተት ከመጠጣቸው በፊት ውሃ እንዲጠጡ ይመከራል። በተጨማሪም ምግብ ከመጀመራቸው ከግማሽ ሰዓት በፊት ውሃ ሲሰጣቸው የምግብ ፍላጎታቸው እንዲጨምር ያደርጋል። ሶስተኛ፣ ወተት በብዛት አይመገቡ። ጥቂት የምግብ ፍላጎት ያላቸው ብዙ ህፃናት በጣም ብዙ ወተት የመጠጣት ልምድ አላቸው። ይህም የምግብ ፍላጎታቸውን የባሰ ሊቀንሰው ይችላል። በመሆኑ የወተት መጠን በመቀነስ በሌሎች ተመሳሳይ ፈሳሽ ምግቦች ይተኳቸው። አራተኛ፣ የሚወዱትን ምግብ ይስጧቸው። የምግብ ፍላጎት ችግር ያለባቸው ልጆች አንዳንድ ጊዜ የሰለቻቸውን የምግብ አይነት መመልከት ሁሉ ያስጠላቸዋል። ይህ የልጆ ሁኔታ ከሆነ የምግብ ፍላጎታቸውን ለማነሳሳት በመጀመሪያ የሚወዱትን ምግብ አይነት በመጀመሪያ ላይ ማቅረብ ይኖርቦታል። አምስተኛ፣ በትንሽ በትንሹ ይስጧቸው። ለመጀመሪያ ጊዜ በጣም ትንሽ የምግብ መጠን ይስጧቸው። ስድስተኛ፣ ቅባት የበዛበት ምግብ አይስጧቸው። ምክንያቱም የበዛ ቅባት ይዘት የልጆን የምግብ ፍላጎት የባሰ እንዲቀንስ ያደርጋል። ሰባተኛው፣ እንዲጫወትና እንዲንቀሳቀስ ያደርጉት። ስፖርት መስራት ብዙ ኃይል እንደሚወስድ የታወቀ ነው። ይህም የምግብ ፍላጎታቸውን እንዲጨምር ያደርጋል። ስምንተኛው፣ በጣም ሞቃት ከሆኑ አየር እንዲገባ ያድርጉ። በቤት ውስጥ በጣም ሞቃት ከሆነ የምግብ ፍላጎት ይቀንሳል። ልጆን በሚመግቡበት ወቅት ክፍት መስኮት አጠገብ በመሆን ንጹህ አየር እንዲገባ ያድርጉ። ዘጠነኛው፣ በምግብ ሰዓት ጭንቀቶችን ያስወግዱ። በምግብ ጊዜ አላስፈላጊ ጭንቀቶችን ያስወግዱ። ልጄ ምግብ አልበላ አለ በማለት የሚያሳዩት ጭንቀት የልጆችን ስሜት ሊረብሽና የባሰ ፍላጎታቸውን ሊቀንስ ይችላል። አስረኛው፣ የዚንክ ንጥረ ነገርን ይጨምሩ። ዚንክ የምግብ ፍላጎትን ለመገንባት በእጅጉ ይረዳል። የስንዴና የለውዝ ዘሮች በሰውነት ውስጥ የዚንክ ደረጃ ለማሻሻል ጥሩ ናቸው። በልጁ ምግቦች ውስጥ እነዚህን ነገሮች በማካተት የልጁን የምግብ ፍላጎት መጨመር ይችላሉ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አሁኑኑ ቤተሰብ ይሁኑ።